ሊሻንን ተዋውቋት ሐዋሳ ከተማ ተወልዳ ያደገች አሁን ላይ የከፍተኛ ሁለተኛ ደረጃ ትምህርቷን በመከታተል ላይ የምትገኝ ታዳጊ ነች። ለሚዲያና ለጋዜጠኝነት ከልጅነቷ ጀምራ ፍቅር ነበራት። አንድ ጊዜ ታዲያ በመምህሯ የተሰጣት የቤት ስራ ወደምትወደው ስራ ይበልጥ እንድትሳብ አደረጋት። ሊሻን አሁን ላይ በዶቼ ቬሌ በተመቻቸው እድል የዝምታ ሰባሪ አዳጊ ሴቶችን ፕሮጀክት በመቀላቀል ጋዜጠኛ እየሆነች ነው። ታዲያ መነገር አለባቸው የምትላቸውን ታሪኮች ከተለያዩ ቦታዎች ላይ እያየች እየዳሰሰች በጥሩ አቀራረብ ለተመልካቾች ታደርሳለች። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል የተከታታዮች ራኬ ባለማየሁ ነኝ። ሰላምታዬ ይድረሳችሁ በያላችሁበት ሆናችሁ የምትከታተሉን ሀሳብ፣ መልእክት፣ አስተያየት፣ ሁሉ ነገራችሁን የምታጋሩን በሙሉ እንዴት አላችሁልኝ? ዛሬ ብቻዬን አይደለም የመጣሁት። ከተማም ቀይር ያለው ግማሹን ራሷን ጋዜጠኛ እየሆነ ስለሆነ ግማሹ ደግሞ አንቺ አግዥ ነ እስኪ የተቀባበልን ምራል። እሺ፣ በመጀመሪያ ለቃለ መጠይቁ ስለጋበሽኝ አመሰግናለሁ። ስሜ ሊሻን ዳኜ ይባላል። ተወልጄ ያደግኩት በዚሁ በሐዋሳ ከተማ ነው። አሁን በሐዋሳ ከተማ በሚገኘው በቅዱስ ዳንኤል ኮምቦኒ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪ ነኝ። ያው የጋዜጠኝነት ሙያን ማዳበር የጀመርኩት ወይም ወደ ስራው የገባሁት ከስድስት ዓመት በፊት የአምስተኛ ክፍል ተማሪ ሆኜ ነው። የጀመርኩበት አጋጣሚም የአምስተኛ ክፍል ተማሪ በነበርኩበት ሰዓት የእንግሊዝኛ መምህራችን የእንግሊዝኛ ዜና እንድናመጣ ያዘናል። እንግዲህ እዛኔ አሁን ከፍ እያልንም ስለሆነ አሳይመንቶች፣ ጥያቄዎች ሲሰጡም የኢንተርኔት አክሰስን እየተጠቀምን ነው የምንሰራው። የዛኔ ግን ያ ነገር ብዙም ስለሌለ በአቅራቢያችን የደቡብ ራዲዮና ቴሌቪዥን ድርጅት ይገኛል እና ከክፍል ጓደኞቼ ጋር በመሆን ዜናውን ለማግኘት ወደዛ ለመሄድ ነበር የተመካከር ነው። እናም 11 ጓደኞቼ የክፍል ጓደኞቼ ሆነን ዜናውን ለማምጣት ወደዛ ወደ ድርጅቱ ሄድን። የመጣንበትን ጉዳይ ካስተናገዱን በኋላ በልጆች ፕሮግራም በጋዜጠኝነት ሙያ የልጆች ፕሮግራምን እያዘጋጀን እንድናቀርብ ሀሳብ ያቀርቡልናል እዛ የሚገኙ አንዳንድ ጋዜጠኞች። ያው እኛም ተስማምተን በሳምንት አንድ ቀን እየሄድን ፕሮግራሙን እንሰራ ነበር። ከዛ በሬዲዮና በቴሌቪዥን ፕሮግራም እየሰራው አሁን ደግሞ በዝምታ ሰባሪ በዶቼ ቬሌ በሚዘጋጀው በዝምታ ሰባሪ አዳጊ ሴቶች ፕሮግራም ላይ በዘጋቢነት እያገለገልኩ እገኛለሁ። ያው ቤተሰቦች የሚያበረታቱኝ ስለነበር ሀሳቡ ሲቀርብልኝ በመጀመሪያ በራሴ አይደለም የወሰንኩት፣ ሄጄ ቤተሰቦቼን እህት ወንድሞቼን ነው ያማከርኩት። እና ያው ስሪው ላንቺም ጥሩ ነው ስለሚሉኝ ትምህርት ቤቶች ላይ ሚኒ ሚዲያዎች ላይ እንሳተፍ ነበር። የተለያዩ ግጥሞችን ፕሮግራሞችን እያዘጋጀን ሚኒ ሚዲያዎች ላይ ትምህርት ቤቶች ላይ ስለምንሳተፍ ብዙም አልከበደንም። ስለዚህ አንቺ አሁን ተምረሽ ሳጨርሽ የስራ ልምዳለች ማለት ነው። አዎ እንግዲህ እሺ፣ ዝምታ ሰባሪ አዳጊ ሴቶች እስካንቺ አንጻር ፕሮጀክቱን ሀሳቡን አስረጅን። የተለያዩ አፍሪካ ሀገራት ላይ በተለያዩ ቋንቋዎች ልክ እንደዚሁ አዳጊ ታዳጊ የሆኑ ሴቶችን ታዳጊ ሀገራት ላይም ሙያውም የስራ ፍቅሩም ሞራሉም እንዲበረታታ በማሰብ ሴቶችን ለመደገፍ የታቀደ ፕሮጀክት ነው። በአንቺ ደግሞ አብረሽ ቆይተሻል እየሰራሽ ነበርና እንዴት ትገልጪዋለሽ? ያው የዝምታ ሰባሪ አዳጊ ሴቶች ፕሮጀክት የተዘጋጀው ሴቶችን ለማበረታታት ነው። በተለያዩ የአፍሪካ ሀገሮች ላይ የሚገኙ ሴቶችን የሚያበረታታ ፕሮግራም ነው። እንግዲህ ይሄ ፕሮግራምም የታሰበው እኛም በጋዜጠኝነት ሙያ ከትምህርታችን ጎን ለጎን ነው እያዳበር ነው የምንገኘው። ስለዚህ እኛ እየጠየቅናቸው ተሰጧቸውን ማውጣት የሚፈልጉ በየቤቱ ብዙ ሴቶች አሉ፣ ተሰጦ ያላቸው መድረክ ላይ አውጥተው ማሳየት ያልቻሉ። ይሄ ፕሮግራምም እነዛን ማውጣት ነው። እነዛን አውጥተው ማሳየት የቻሉትን በማቅረብ በየቤታቸው ያሉ ደግሞ ተመልክተው የራሳቸውን ተሰጦ እንዲያወጡ የሚያግዝ ፕሮግራም ነው። ምን ያህል ጊዜ ይሰራሽ? አንድ 3-4 ወር ይሆነኛል። በዚህ አመት ነው የጀመርኩት። ፕሮጀክቱ እንደተጀመረ ነው ልጆች ሲፈልጉ ጋዜጠኞች እዛ ደቡብ ራዲዮና ቴሌቪዥን ድርጅት መጥተው አሰሪያችንን የጠየቀው። ከዛ ከጠየቁ በኋላ ወደዚህ ፕሮግራም ገባው ማለት ነው። ያንንም አልተውኩም፣ ይሄንንም ጎን ለጎን እያስኬድኩ ነው። ሁለቱንም እየሰራሁ። እሺ፣ እንግዲህ ሐዋሳ ከኢትዮጵያ ውስጥ ካሉ ትልልቅ ከተሞች አንዷ ናት። ግን ዋና ከተማም ቢሆን አዲስ አበባ ላይም ቢሆን እንደ ጋዜጠኛም አይደለም ሁሉም ቦታ ላይ ቢታይ ክፍተት አለ፣ የሚጎድል ነገር አለ፣ ያልተሰራበት ሁሌ አዲስ መታየት ያለበት ነገር አለ። ሐዋሳ ላይ ምን አለ በተለይ ሴቶችን በተመለከተ ያልተሰራበት ነገር ብለሽ ምትይው? ያው በተለይ ሴቶችንም ሳይሆን በአጠቃላይ ወጣቶችን። አሁን ለምሳሌ ኢትዮጵያ ውስጥ ካሉ ሀገራት አዲስ አበባ ነው ትንሽ እየተንቀሳቀሰም ውጪ ላይ የምናያቸውን
ጥሩ ጥሩ የሚባሉ ፕሮግራሞችን በአገርኛ ወደኛ ሀገር እየተንትን እያሉ እያመጡ እየሰሩ የሚገኙት አዲስ አበባ ላይ ነው ያለው በአብዛኛው። እዚህ ሀገር ግን ወጣቶች አሉ፣ ግን ደግሞ ያላቸውን ተሰጦ ሴቶችም በአጠቃላይ ወጣቶች ያላቸውን ተሰጦ አውጥተው የሚያሳዩበት ይሄን ያህል እንዲንትን ያለ ፕሮግራም የለም። ያው እኛም ደግሞ ከጓደኛዬ ጋር ነበር የምንሰራው ያኔ በኮሮና ዝግ በነበረበት ጊዜ በዚህ ሀሳብ ላይ ለመስራት አስበን ነበር። ያው አንዳንድ ነገሮች አለመመቻቸት ወጣቶችን የሚያሳትፉ ወጣቶችን የሚያበረታቱ ፕሮግራሞችን አዘጋጅተን አስቀምጠን ነበር፣ ግን ደግሞ በአንዳንድ ነገሮች አለመመቻቸት ትተነዋል። አሁን ግን ወደፊት ይሄኛው ደግሞ ሴቶች ላይ ስለሚሰራ ዝምታ ሰባሪ አዳጊ ሴቶች ያው ያንን በእንትንልበት አለው ስላገኘሁት ደስ ብሎኛል። ምክንያቱም በፊት ልሰራበት ያሰብኩትን ሀሳብ እንዳወጣበት ነው የረዳኝ። ስለዚህ ወደፊት ደግሞ በጣም በማሻሻል በራሴ ወጣቶችን የሚያሳትፉ የተለያዩ ፕሮግራሞችን ለመስራት አስባለሁ። ሰርተሻል፣ ቪዲዮዎችን አይቻለሁ እኔም ያየኋቸዋሉና፣ ከምን አይነት ሴቶች ጋር ወይም ምን አይነትን ታዳጊ ወይም ደግሞ ጠንካራ ሴትን ታሪክ ስትሰሪ ወይም ቃለ መጠይቅ ስታደርጊ ደስ ይልሻል? እስከ ዛሬም ደስ ካሉሽ እንኳንም ይሄን ሰራሁት ካልሻቸው። ያው ሴቶች አሁን በሀገራችን ኢትዮጵያ አሁን ላይ ከበፊት አሁን ላይ ይሻላል የምንልበት ደረጃ ነው፣ ግን ደግሞ በጣም አሪፍ ነው የምንልበት ደረጃ ላይ አይደለንም። ሴቶች ላይ የሚሰራው ነገር አው እያየን ነው። በመንግስት ኃላፊነት ቦታዎች ላይም ሴቶች እየወጡ አው እየበዙ ነው። ይሄ ደግሞ ለሴቶች ለታዳጊ ለወጣት ሴቶች በራሳቸው ባላቸው ነገር መቆም እንዲችሉ ያላቸውን ነገር ማውጣት እንዲችሉ የትኛውንም ስራ መስራት እንደሚችሉ ማሳያ ነው። ግን ደግሞ በየአካባቢው ይሄ ሁሉ ነገር በሁሉም አካባቢ ላይ በጥሩ ሁኔታ አለ ማለት አይደለም። ከቤተሰብ ይጀምራል። አሁን እኔ አሁንም ያሰብኩበት ደረጃ ላይ አልደረስኩም፣ ገና ይቀረኛል፣ ብዙ ብዙ መስራት ይጠበቅብኛል። ግን ደግሞ ከበፊት ከአምስተኛ ክፍል ጀምሮ በዚህ ሙያ ስሰራ ቤተሰቦቼ ይደግፉኛል፣ በአካባቢ ያሉ ሰዎች፣ ፕሮግራሜን የሚከታተሉ መምህራኖቼ ይደግፉኛል፣ ቤተሰቦቼም። ግን ደግሞ ይሄ በሁሉም ቤተሰብ ውስጥ አለ ማለት አይደለም። የተለያዩ ሴቶች የተለያዩ ወጣቶች አሉ፣ ችሎታ ያላቸው በቤተሰባቸው ተጽዕኖ ውስጥ ያሉ ቤተሰቦቻቸው ወጥተው እንዲያሳዩ የማይፈቅዱላቸው ወጣቶች አሉ። ስለዚህ እኔ ደግሞ ይሄንን ነገር አሸንፈው ወጥተው ማሳየት የሚችሉ ወጣቶች ጋር ስሰራ ደስ ይለኛል። እስካሁን ከሰራውባቸው ቪዲዮዎች ደግሞ ያው ሴቶች በሀገራችን አለ የሴትና የወንድ ስራ ተብሎ ይከፋፈላል። ስለዚህ ቪዲዮውን ተመልክተሽ ውስጥ ከሆነ የሊስትሮ በሊስትሮ ሙያነት የምትተዳደር ሴት አለች። የእሷን ቪዲዮ ስሰራ ያው ከህይወቷ ከምትሰራው ስራ ደስ ብሎ ይህን የሰራሁት ሌሎች ሴቶችም ባላቸው ነገር ወንዶች ብቻ ይሄ የወንድ ስራ ነው ይሄ የሴት ስራ ነው የሚል ነገር በሀገራችን አለ በስፋት። ሴቶችን ደግሞ ከቤት ውስጥ ስራ ጋር የማያያዝ ነገር መስራት የውጭ ስራን ወንዶች እንዲሰሩ ሴቶች ደግሞ ውጭ ቤት ውስጥ ያሉ ኃላፊነቶችን እንዲያከናውኑ እንደዛ ነው የተለመደው። ግን ደግሞ ይሄን ነገር ሰብረው ወጥተው ባላቸው ነገር ሌሎች ወጣቶችን የሚያነሳሱ እየሰሩ ደግሞ ራሳቸውን የሚደግፉ ሴቶች እንደነዚህ አይነት ሴቶች ፕሮግራም ላይ ስሰራ ደስ ይለኛል። በአፍላ እድሜ ላይ የሚገኙት እነዚህ ታዳጊ ሴቶች ዝምታ እንዲሰበር፣ የተደበቁ ጠንካራ ሴቶችና ጠንካራ ባለ ታሪኮች እንዲወጡ፣ ሀሳባቸውንም መግለጽ እንዲችሉ፣ እነሱም ጥሩ የሚሏቸውን ታሪኮች እንዲያመጡና ወደ ህዝብ እንዲያቀርቡ የሚያበረታታ ፕሮጀክት ነው። እዚህ ላይ ታዲያ ታሪኮችን በመምረጥ በማዘጋጀት የጋዜጠኝነትን ሚና በመወጣት የራሳቸውን ያመኑባቸውን ታሪኮች ለህዝብ፣ ለጓደኞቻቸው፣ ለተመልካቾች፣ ለአድማጮች ብቻ ይህንን መገናኛ ብዙሃን አግኝተው መመልከት ለቻሉ በሙሉ ያቀርባሉ። አሁን ትምህርት ላይ ነሽ ያለሽው፣ ከዛ ደግሞ ወደ ከፍተኛ የትምህርት ተቋም ለመቀላቀልም ዝግጁነትም እንደሚኖርሽ አስባለሁና፣ ቤተሰብ ከትምህርት ከቀለም ትምህርታችን ጎን ለጎን ሌሎች ነገሮችን ስናስብ ሁሌም ትምህርቱን የቀለም ትምህርቱን ያዳክምባቸዋል፣ ይጎዳል፣ ብዙ ትኩረት አይሰጡም ብሎ ስለሚያስብ ነው። ምን አይነት ተማሪ ናት ይሻል? ይሻን ያው በትምህርቴም ከስራዬ ጎን ለጎን ትምህርቴን እከታተላለሁ በደንብ እየሰራው ነው ከስራው ጋርም ያው ትምህርት ላይ ስለሆነ ቤተሰብ በአብዛኛው ፎከስ የሚያደርገው ከስራው ጋር ሆነሽ ትምህርትሽ ደከም ሲልብሽ ደግሞ ያኛውን የማስተው ነገር ስላለ ያው ስራዬንም እየሰራው ትምህርቴንም ደግሞ በአግባቡ እያጠናው እገኛለሁ።
እንዳያስተይም ቢየም ሳይሆን አትምርት በትምርቴም ጥሩ ደረጃ ያው አሁን በአማተርነት ነው ያገለገልኩ የምገኘው ወደፊት ደግሞ በትምርት መደገፍ አለብኝ በስራው ተሳትፎ እንዳገኝ ቦታ እንዳገኝ በትምርት ደግፌ ነው ትልቅ ደረጃ ያሰብኩበት ደረጃ መድረስ የምችለው ስለዚህ ትምርቴንም በአግባቡ ተከታትዬ ጥቅም አድርስ የምሰራውንም ስራ በትምርት ደግፌ ትልቅ ደረጃ መድረስ ፈልጋለሁ እሺ ዓለም በጣም የውድድር መድረክ ሆናለች ትምርት የሚያገኘው የዓለማችን በተሰብ ክፍል በበዛ ቁጥር ሴቶችንም እንደዚህ ባበረታታን ቁጥር ፉክክሩ በዛው ልክ እየጨመረ ይሄዳል ከዚህ በኋላ አንድ ሙያ ብቻ ያላቸው ሰዎች ብዙ አዎ ሁለት ሶስት ሙያ እንዲኖራቸው ሰዎች ይፈልጋል ታዳጊ ነሽ ተማሪ ነሽ ከአንድ በላይ ሙያ የኖርሽ ቢባል ሌላኛው ምርጫሽ ሁለተኛ ምርጫ አይደለም ጎን ለጎን የማስቀምጥነው አሁን በትምህርቴ የጋዜጠኝነት ሙያ እንግዲህ በሶሻል ዲፓርትመንት ውስጥ ነው የሚገኘው ግን ደግሞ አሁን በእኛ ሀገር እንትን ዩኒቨርሲቲ ላይ ገብተሽ ወደ ሶሻልም ቀይረሽ መማር ትችያለሽ አሁን እያጠናሁ የሚገኘው ናቹራል ሳይንስ ነው በናቹራል ሳይንስ ደግሞ ከጋዜጠኝነት ሙያው ጎን ለጎን አርክቴክቸር ነው መሆን የምፈልገው ስለዚህ በዛ ሙያ ደግሞ ያንንም በደንብ አጠንክሬ በዛም ጥሩ ስራዎችን የምሰራ መሆን ነው የምፈልገው አባትና እናቴ በጣም ነው የሚደግፉኝ በመሰራው ስራ ከመጀመሪያ ጀምሮ እዚህ ደረጃ እንድደርስ በአካባቢ ያሉ ወንድም እህቶቼ ስራዎቼን ያዩ ይሄን ነገር በታሻሽ ይሄን ደግሞ በጣም ጥሩ ነው የሰራሽው በዚሁ ቀጥ እያሉ ብዙም ያበረታቱኝ ሰዎች አሉ በአካባቢያችን ቤተሰቦቼ እናትና አባቴ ደግሞ ይሄንን ያለኝን ነገር እንዳሳድግ በጣም ይረዱኛል ለዚህም አሁን እንዳመሰግናቸው እወዳለሁ ዝምታን ሰብራችሁ ሴቶች እንድትወጡ ራሳችሁን እንድታሳዩ አቅማችሁ እንዲፈተን ሌሎችንም ደግሞ እንድታነቃቁ ነው የኛ ያንድ ሴት መምጣት ብቻውን ብዙ ውጤት ላያመጣ ይችላል ግን እኛ ማይታየን ሌሎች በዛ ያን የመሰለ አቅም ከዛ በላይ የሚሆነ አቅም ቤታቸው ይዘው ተቀምጠው ተደብቀው እንዳሉ እንዲመለከቱና እንድትመጡ ያደርጋልና ዝምታ ሰብራችሁ እንድትወጡ ነው ታዳጊ ሴቶች አመሰግናለሁ እኔም አመሰግናለሁ